በሀገር አቀፍ ደረጃ የቱሪዝም መዳረሻዎችን ለማልማት የተጀመሩ ስራዎች ተጠናክረው ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ የሚገነባውን ኮንፈረንስ ሪዞርት የመሰረት ድንጋይ ለማስቀመጥ አርባ ምንጭ ሲደርሱ የከተማውና የአካባቢው ነዋሪዎች ደማቅ አቀባበል አድርገውላቸዋል። ደስታ ምንጭ የሆነች ከተማ ናት አርባ ምንጭ። እዚህ የመጣ ሰው ስጋውን ብቻ ሳይሆን ነፍሱን አሳርፎ ነው የሚመለሰው። አርባ ምንጭ እጅግ ሲበዛ ውብ ሀገር ነው። በተፈጥሮ ከታደላቸው የመልክዓ ምድር አቀማመጥ በተጨማሪ እንደ ፈጣሪ ፈቃድ ሆኖ እዚህ አካባቢ ያሉ ህዝቦች፣ ሰዎች፣ ሽማግሌዎች ሲበዛ ሰላምና ፍቅር የሚወዱ የሚመጣን አብልተው የሚጠግብ የማይመስላቸው ከፊታቸው ሳቅ እና ደስታ እንደ ምንጭ ሁሉ የሚታይበት በጣም በፍቅር የተሞሉ ሰዎች ያሉበት አካባቢ ነው። በዓመት ከመንፈቅ ጊዜ ውስጥ ይጠናቀቃል የተባለው ይህ ፕሮጀክት የአገሪቱን የቱሪዝም ዘርፍ ገቢን ለማሳደግ እንደሚያስችልም ነው የታመነው። ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ የበርካታ ቱሪዝም ሀብቶች ባለቤት ብትሆንም ከዘርፉ መጠቀም ባለባት ልክ እየተጠቀመች አይደለም። እኛ ኢትዮጵያውያን እውነት ለመናገር ሊታዩ የሚችሉ በጣም ድንቃድንቅ ቦታዎች ያሉን ቢሆንም እስካሁን ግማሽ ቢሊዮን ዶላር እንኳን አናገኝም። ይህን የተረሳ ብዙ ሀብት ሊያመጣ የሚችል ብዙ ሰዎች ስራ ሊያስይዝ የሚችል ብዙ ሰዎችን የሚያገናኘውን ሴክተር ቸል ማለት ትክክል አይደለም። በተለይ እንደኛ በተፈጥሮ የታደለ ሀገር ሲሆን በእጅጉ ኢንቨስት መደረግ አለበት። አንዳንዱ ያስፈልጋል ወይ ብሎ ጥያቄ ሲያቀርብ ይገርመኛል። ያለና የተረፈ ነገር አያስፈልግም፣ የሌለ ነገር ግን በጣም ያስፈልጋል። ማረፊያ ቦታ ጸዳ ያለና ምቹ ቦታ፣ ምቹ ኮንፈረንስ ቦታ ማዘጋጀት በእጅጉ ያስፈልጋል። ጥቅሙን ደግሞ እናያለን። የቱሪዝም ዘርፉን ማልማት ለነገ የሚባል ጉዳይ እንዳልሆነ የጠቆሙት ጠቅላይ ሚኒስትሩ የሚፈጠረውን የስራ እድልና የእውቀት ሽግግር መጠቀም ተገቢ ነው ብለዋል። እያንዳንዱ የሚሰራ ስራ በሂደቱ የስራ እድል መፍጠሩ ብቻ እውቀት መፍጠሩ ብቻ አይደለም፣ በርከት ያሉ ሰዎች ስለሚያመጣ ሰውና ሰው ያገናኛል፣ ሀብት ያገናኛል፣ አዳዲስ የስራ መስክና እድል ይፈጥራል። ተፈጥሯዊ ባህላዊና ታሪካዊ ሀብቶቻችን በመጠቀም ሀብት የማፍራት ጅማሮዎችን በማስፋፋት እንተጋለን ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ዛሬ ጀምረነዋል፣ ጨርሰን እናስመርቀዋል። በዚህ ምንም አይነት ጥርጣሬ እንዳይገባን ነው። በተደጋጋሚ እንዳልኩት እኛ ሳናይ አንናገርም፣ ከተናገርን ደግሞ እንፈጽማለን። ቃላችንን መጠበቅ ተግባራችን ነው። አርባ ምንጭን በቅርበት እንከታተላለን። አስውበን፣ አልቀን፣ አሳምረን እንጨርሳለን። የምናስረክብበት ቀን በሰላም እንዲሁ በጋራ በደስታ እንድንገናኝ፣ የጀመርነውን እንድንጨርስ፣ ሰላማችን እንዲበዛ፣ ተስፋችን እንዲለመልም፣ እችን ውብ ድንቅ ሀገር ብዙዎች መጥተው እንዲያዩ ፈጣሪ ይርዳን። አመሰግናለሁ።